ስጦታው መጀመሪያ መኖር አለበት። መዳበር እኮ የሚችለው ስጦታው ሲኖር መጀመሪያ። ግን ይሄ ስጦታ መውጣት የሚችለው ሲሞከር ነው። የታሪኩ መዋቅር እንደ ጥሩ ልፍ ብሩ ብሎ ሲታይ ደስ ይላል። ከወረቀት ላይ ስታሰፍረው እንዳው ሲፈትል ደስ ይላል። ትልቁ ደስታ ደግሞ እንዳው ደህና መጽሐፍ ጻፍኩ ብለህ የመጨረሻውን አረፍተ ነገር ስታስቀምጥ በጣም ትልቅ ደስታ ይሰማኛል። እኔ በበኩሌ የምበግነው ግን አንድ ነገር እጽፋለሁ ብዬ ታሪኩ አልመጣልህ ሲል ወይም ደግሞ ታሪኩ መጥቶልህ አረፍተ ነገሩ አልያያዝ ሲል እና ከሀሳብ ያለው እንደ በወረቀቱ አልሰፍር ሲል ደግሞ ብሽቅ ያደርጋል። እና ይሄ ነው አብዛኛውን ጊዜ ከሙያው ጋር ተያዘ ነው። ለምሳሌ እኔ ስጦታ ኑሮኝ ያቺ መጀመሪያ ጻፍኳ ጽሁፍ ባትታተም ወይ ጋዜጣ ውስጥ ገብቼ ባልጽፍ እና በዚህም ደግሞ ችሎታ እንዳለኝ ባላውቀው ኑሮ ምናልባት ስጦታው ላይወጣ ይችላል፣ ተደብቆ ይቀራል። አንድ ነገር እጽፋለሁ ብዬ ታሪኩ አልመጣልህ ሲል ወይም ደግሞ ታሪኩ መጥቶልህ አረፍተ ነገሩ አልያያዝ ሲል እና ከሀሳብ ያለው እንደ በወረቀቱ አልሰፍር ሲል ደግሞ ብሽቅ ያደርጋል። እና ይሄ ነው አብዛኛውን ጊዜ ከሙያው ጋር ተያዘ ነው። አልከሰርኩም አልከበርኩም ግን በመጠኑ ግን እኔ ከኔ አንጻር ሳይሆን ከአጠቃላይ የስነ ጽሁፍ ችግር ብናየው ምናልባት የበለጠ ጠቃሚ ይሆናል ብለው በሀገራችን በዘለቄታ ስነ ጽሁፍ እንዲዳብር ከተፈለገ የሙያ ጸሐፊዎች መኖር አለባቸው። ምን ማለት ነው? ፕሮፌሽናል የሆኑ በስነ ጽሁፍ ገቢያቸው የሚተዳደሩ ሰዎች መኖር አለባቸው፣ መውጣት አለባቸው እንጂ በትርፍ ጊዜ የሚጻፍ ነገር ሁሉ አንደኛ የተሟላ ሊሆን አይችልም፣ በችኮላ ነው የሚጻፈው። ሁለተኛ ጥልቀት አይኖረውም፣ ጥርፊያ ነው። እና በትርፍ ጊዜ የሚጻፈው ሁሉ በዚህ አይነት ከሄደ የኢትዮጵያ ስነ ጽሁፍ የተፈለገውን ያህል ሊዳብር አይችልም የሚል ግምት አለ። ምክንያቱም ብዙ ከፍተኛ ስጦታ አላቸው ተብለው የሚጠበቁ ሰዎች ሁሉ በስነ ጽሁፍ መተዳደር እንደማይችሉ እያወቁት ወደ መተዳደሪያቸው ሄደዋል። ለምሳሌ አሁን እንደምሳሌ የምጠቅሳቸው ብዙ ሰዎች አንድ ፍቅረ ማርያም የሚባል ወጣት ነበር። 17ኛ ክፍል ሆኖ የሚጽፋቸው አጫጭር ልቦለዶች እኔ እኳ መጽሐፍ ጽፌ ብጽፋቸው የምመኛቸው አይነቶች ነበሩ። በጣም ትልቅ ስጦታ ነበረው። ይህ ልጅ በስነ ጽሁፍ መተዳደር እንደማይችል ስለሚያውቅ መጨረሻ ምን ሆነ? መሀንዲስ ሆነ። ሌላ ጥሩ ምሳሌ ሁላችንም ምናልባት በተለይ በአጫጭር ልቦለድ በአጫጭር አረፍተ ነገር በግልጽ በሆነ አስተሳሰብ በጣም ተደናቂ የሆኑ መስከረምና ሌላ መንገድ የጻፉት ታደሰ ሊበት አሁን የነጋዴዎች ምክር ቤት ፕሬዚዳንት የሆኑት እሳቸው ሙያቸው ባንክ ነው። ስለዚህ በስነ ጽሁፍ ሙያቸው መተዳደር ስለማይችሉ ሊሆን ይችላል። የገፉበት ምንድን ነው? በዛ በባንክ ሙያቸው ግን ስነ ጽሁፋቸው በዛው ቀረ፣ ሌላ አላበረከቱም። ሌላው እንደዚሁ የምጠቅሰው ጌታቸው በቀለ የሚባል እንዲሁ ዩዴስ ቀሳሚ የተረጎመ ትልቅ የአማርኛና የስነ ጽሁፍ ችሎታ የነበረው ሰው ነው። እሱም በሌላ መተዳደር መሆን የቀጠለ እና ይሄ ለስነ ጽሁፍ እድገት በጣም ትልቅ ችግር ነው፣ እንቅፋት ማለት እንችላለሁ። ትንሽ በስነ ጽሁፍ ለመተዳደር ሞክሮ የነበረው አቤ ጎበኛ ነበር ሟቹ። እሱም ቢሆን አልዘለቀም፣ የማተሚያ ቤት እዳ ተሸክሞ ነው የቀረው እና ወደፊት አዳዲስ ደራሲያን እንዲወጡ በስነ ጽሁፍ የሚተዳደሩበት አመቺ ሁኔታ መኖር አለበት። የብርሃኑ ትልቁ ባህሪው ያነብ ነበር። ትምህርቱ የቴክኒክ ትምህርት ሲሆን ለስነ ጽሁፍ የነበረው ፍቅርና ለንባብ የነበረው ፍቅር እጅግ በጣም ከፍተኛ ስለነበረ እየተለወጠ ሄዷል። እጅግ በጣም የተደነቀ የስነ ጽሁፍ ሰው እየሆነ ሄዷል። በፈረንጅ ምሁራን ዘንድ አዲስ ጥበብ ነው። በተከታታይ አንድን ስነ ጽሁፍ ይዞ በተከታታይ ሶስቱን መጻሕፍት የጻፋቸው የአብዮት ዋዜማ፣ የአብዮት
ማግስት ነው እነሱን ረስቻቸዋለሁ። እንደለ እነሱ ለምሳሌ ልዩ ጥበብ ናቸው በኢትዮጵያ ውስጥ። በዛ መልክ የጻፈ ትሪሎጂ የሚሏቸው ፈረንጆች በዚያ መልክ የጻፈ ደራሲ እስካሁን ያለ አይመስለኝም እኔ እስከማውቀው ድረስ። የዚህ አይነት አዲስ የስነ ጽሁፍ ፍንጭ ያፈለቀ ሰው ነው ብርሃኑ ዘሪሁን። ደራሲ ብርሃኑ ዘሪሁንን ገና ዩኒቨርሲቲ የስነ ጽሁፍ ትምህርቴን እየተማርኩ በነበረ ጊዜ በወቅቱ ዶክተር ፈቃድ አዘዘ እነዚህ ታዋቂ የሀገሪቱን ስነ ጽሁፍ ባለሙያዎች አዲስ አበባ ዩኒቨርሲቲ የባህል ማዕከል እየጠራ ልምዳቸውን እንዲያካፍሉ ለዩኒቨርሲቲ ተማሪዎች ያደርግ ነበርና እዛ ላይ ለመጀመሪያ ጊዜ እሱን አወቅኩት። መጽሐፍ እንደጀመርኩኝ እሱም ያበረታታኝ ነበር። የሚገርም ነገር ጋሽ ብርሃኑ በባህሪው ዝምተኛ፣ ማንም ሰው የፈለገውን ያህል ቢናገር ቶሎ መልስ የማይሰጥ ዝም ብሎ የሚያደምጥ ነው። ሲናገር ደግሞ በጣም አጭርና ቁጥብ ነው። ባልቻ አባ ነፍሶ የሚለው ቲያትር ሀገር ፍቅር ይታይ ነበረ። በእውነት ነው ብለው እኔ በሀገራችን ካየኋቸው ታሪካዊ ቲያትሮች እንደ ባልቻ አባ ነፍሶ እማደንቀውም ሁል ጊዜም እማስታውሰው ቲያትር የለም። ከተጻፉ ታሪካዊ ልብ ወለዶች አንዱ የታንጉት ሚስጥር ነው። ብዙ ጊዜ ለሰዎችም የምነግራቸው ነው። ለእኔ ተወዳጅ መጽሐፍ ነው። ተወዳጅ መጽሐፍ ብቻ ሳይሆን በቀዳሚነት የማስቀምጣቸው መጽሐፎች፣ እማከብራቸው የሀገራችን ስራዎች በቀዳሚነት ያለው የታንጉት ሚስጥር ነው። ይሄም ብቻ አይደለም። በሶስት ተከታታይ ቅጽ ከጠቀስካቸው ውጪ ማዕበል፣ የአብዮት ዋዜማ፣ የአብዮት ማግስት እንደዚህ የሚሉ ሶስቱ ተከታታይ ቅጾች ተሰሩ የምንለው ትልቁ ስራ እሱ ነው። አዲስ ዘመንን እንደ ሞደርን ፎርም የሰጠው አቶ ነጋሽ ገብረ ማርያም ነበር እና ከሱ ቀጥሎ ተማረ የሚባለው የገባው አቶ ብርሃኑ ዘሪሁን ነው እና አስተያየታችን ሁሉ በእውነቱ በአንድ ነበር። ለጭቁን ህዝብ ነበር በእውነቱ ብዙ ጊዜ እንከራከር ነበር እኔና እሱ።